በ2016 የትምህርት ዘመን በዞኑ ከ30 ሺህ በላይ የሚሆኑ ለስድስተኛና ስምንተኛ ክፍል ተማሪዎች ለክልላዊ ፈተና እንደሚቀመጡ የገለጹት የዞኑ ትምህርት መምሪያ ኃላፊ አቶ ዘማች ክፍሌ በፈተና ወቅት የግብዓት እጥረት እንዳይገጥም በየደረጃው ካሉ ባለድርሻ አካላት እየተሰራ መቆየቱን ገልጸዋል። በየደረጃ የተቋቋሙ ኮማንድ ፖስቶች በፈተና አሰጣጥ ሂደት ላይ ሊፈጠሩ የሚችሉ ክፍተቶችን ቀድሞ ዝግጅት በማድረግ በወቅቱም ደግሞ ፈተና በሚሰጥበት ጊዜ ሊከሰቱ የሚችሉ ችግሮችን አቅደው ከባለድርሻ አካላት ጋር መግባባት ፈጥሮ እያንዳንዱ ጉዳዮች በዲሲፕሊን እንዲመሩ የማድረግ ኃላፊነት የሚወጡ ናቸው። በዞኑ ትምህርት መምሪያ የፈተና ዝግጅት አስተዳደር ምዘና ጥናት ዳይሬክቶሬት ቡድን መሪ አቶ ጎቡ ዋቆ ተወዳዳሪና ብቁ ተማሪን ለማፍራት በፈተና አሰጣጥ ወቅት ከቁጥጥር ጋር ተያይዞ የተጀመረው ጠንካራ ስራ ይበልጥ ተጠናክሮ እንዲቀጥል ሁሉም ባለድርሻ አካላት በዚህ እሳቤ እንዲንቀሳቀሱ ለማድረግ ታስቦ የተዘጋጀ መድረክ መሆኑን ገልጿል። የዛሬ መድረክ ዋና ዓላማ የዘንድሮ 2016 የስምንተኛ የስድስተኛ አስራ ሁለተኛ ክፍል ፈተና በተቀናጀና በተደራጀ መንገድ ፍጹም ሰላማዊ በሆነ ሁኔታ ለተማሪዎች ለመስጠት ነው የሚያስችል ባለድርሻ አካላትን ሰብስበን ያወያይንበት ነው። ከመድረኩ ተሳታፊዎች አቶ በራቆ በራሶና ታደለ ጥላውን በሰጡት አስተያየት መድረኩ በቀጣይ በፈተና አሰጣጥ የተሻለ ውጤት ለማስመዝገብ የጋራ ግንዛቤ ይዘው ወደ ተግባር እንዲገቡ የሚያግዝ መሆኑን ተናግሯል። 2015ን የስድስተኛ ስምንተኛና አስራ ሁለተኛ ክፍል አጠቃላይ ፈተና አፈጻጸምን የገመገመና የዚህ የ2016 አጠቃላይ የስድስተኛ ስምንተኛ አስራ ሁለተኛ ክፍል ፈተና ዝግጅትና ቀጣይ ፈተና መፈጸም ያለባቸው አጠቃላይ ስራዎችን የገመገመ ነው። የአሁን ሀገራችን ላይ ከተያዘው በትምህርት ስብራት ላይ እየገጠመን ካለው ችግር መነሻ የትምህርት ስርዓት ላይ ሊገጥሙ የሚችሉ አሉታዊ ተጽዕኖዎችን ለመከላከል የሚያስችል ግብረ ኃይል ነው። እንግዲህ ዛሬ በዚህ ደረጃ ኦሪንቴሽን በዞን ደረጃ እያገኘናለ ነው እና ብሔራዊ ፈተና የስምንተኛም ስድስተኛ ክፍልም እንዲሁም ደግሞ አስራ ሁለተኛ ክፍል ፈተና ከፊት ለፊታችን ስላለ ለዚህ የሚያስችል ቅድመ ዝግጅት ስራ ሁሉም ወረዳና ከተማ ላይ ለመስራት የሚያስችል ኦሪንቴሽን እየወሰድናለን።